Yeah.
ਤੂੰ ਹੁਣ ਗਾਵਾ ਹਾਂ ਅੰਦਿਆ ਨਾ ਹਾਂ ਅਰਦਾ ਤੂੰ ਹੁਣ ਗਾਵਾ ਹਾਂ ਅਲੋਂਡਾ ਰੇ ਹਾਂ ਅਰਦਾ ਤੂੰ ਹੁਣ ਗਾਵਾ ਹਾਂ ਓ ਗਾਓ ਗਾਓ ਅਰਦਾ ਤੂੰ ਗਾਵਾ ਗਾਓ ਹਾਂ ਗਾਓ ਅਰਦਾ ਤੂੰ ਗਾਵਾ ਗਾਓ ਅਰਦਾ ਤੂੰ ਗਾਵਾ ਹਾਂ ਅਰਦਾ ਤੂੰ ਗਾਵਾ ਹਾਂ ਸਿਰਾ ਰੇ ਹਾਂ ਅਰਦਾ ਤੂੰ ਗਾਵਾ ਹਾਂ ਉਹ ਤਾਂ ਨਹੀਂ ਜਾਂਦੇ ਹਾਂ ਅਰਦਾ ਤੂੰ ਗਾਵਾ ਹਾਂ ਗੱਦੀ ਨਹੀਂ ਵੀਰੇ ਹਾਂ ਓ ਗਾਓ ਅਰਦਾ ਤੂੰ ਗਾਵਾ ਗਾਓ ਦੇਖੋ।
Thank you.
ተመልካቾቻችን እንግዲህ ከኋላችን እያያችሁ እንዳላችሁት ከፊንፊኔ ከአራቱም አቅጣጫ በሱሉልታ በለገጣፎ በቡራዩና በሰበታ የአካባቢው ነዋሪ በፈረስም ይሁን ባለበት ሁኔታ ለሀገር መከላከያ ሰራዊት ድጋፍ ደጀን ሆነን እንቆማለን። እንዲሁም ደግሞ በሀገራችን ጉዳይ ላይ ጣልቃ ገብ በሚሆኑ አካላት ላይ እኛ ለሀገራችን አለን፣ እኛ በሀገራችን ጉዳይ ላይ እኛ ነን ኃላፊነት ያለን እያሉ እንግዲህ በፈረስ ድምጽ እያሰሙ የድጋፍ ሰልፋቸውን እያሳዩ ነው ያሉት። ወንዴ እውነት ነው፣ እንደሚታወቀው ሰሞኑን በተለያዩ የሀገሪቱ ክፍሎች ኦሮሚያ ክልልን ጨምሮ ማለት ነው ህብረተሰቡ ለሀገር መከላከያ ሰራዊት ያለውን ድጋፍ አጋርነት እየገለጸ ነው። እንደዚሁም አሸባሪው ህወሓት ለመንግስት ባለመገዛት የቀረበለትን የሰላም ጥሪ ባለመቀበል እጅግ በጣም አስከፊና ዘግናኝ የሆኑ ድርጊቶችን እየፈጸመ ነው የሚገኘው። ህብረተሰቡን ይህንን የአሸባሪውን የህወሓት አስከፊ ስራ በመቃወም ላይ ነው የሚገኘው። በዛሬው ዕለት ደግሞ በፊንፊኔ መስቀል አደባባይ ታላቅ ሰላማዊ ሰልፍ ይደረጋል። ህብረተሰቡ ይህ የአሸባሪ ህወሓትን መጥፎ ድርጊት ያወግዛል ተብሎ ነው የሚጠበቀው። እንደዚሁም የውጭ ሀገራት ጣልቃ ገብነት አለ፣ ሀገራችን ኢትዮጵያ ራሷን በራሷ እንዳትመራ የተለያዩ ጣልቃ ገብነቶች ስላሉ እንግዲህ በዛሬው ሰልፍ ላይ ህብረተሰቡ ድምፁን ያሰማል፣ ይሄንን ጣልቃ ገብነት ያወግዛል ተብሎ ነው የሚጠበቀው። እንግዲህ ከፊንፊኔ አሁንም የሚተላለፈው ቀጥታ ስርጭታችን የሚቀጥል ይሆናል። ሃይማኖት ህዝቡ እንግዲህ እኛ ለሀገራችን አለን፣ እኛ ባለንበት በሀገራችን ጉዳይ ላይ ማንም ጣልቃ ገብ ሊሆን አይችልም፣ የውጭም ኃይልም ሆነ በሀገራችን ጉዳይ ላይ የሀገር ጉዳይ የውስጥ ጉዳይ የውስጥ ጉዳይ ብቻ ነው። ስለዚህ እኛ ለሀገራችን አለን ብለው ነው ዛሬ እንግዲህ በፊንፊኔ ዙሪያ የሚኖሩ አርሶ አደሮች፣ ነዋሪዎች በተለያየ በፊንፊኔ ዙሪያ ቅድምም እንዳልነው በሱሉልታም አሁን በሱሉልታ በር ነው ያለ ነው፣ በአዲሱ ገበያ አካባቢ ደርሰናል። እንዲሁም በሰበታም አሉ፣ በቡራዩም አሉ፣ በለገጣፎም አሉ እና በዚህ እንግዲህ አንድ ላይ ተሰባስበው መስቀል አደባባይ ላይ ሄደው ድምጻቸውን በአንድነት ለማሰማት ነው። በሀገር ጉዳይ ላይ አለን፣ ለሀገር መከላከያ ሰራዊትም ድጋፍ እንሆናለን እያሉ ነው እና ስለዚህ እንግዲህ በኋላም ቀጥታ ሙሉን መስቀል አደባባይ ሲደርሱ ያለው ነገር ምንድን ነው የሚለውን የምንመለከት ይሆናል። እውነት ነው። ከዚህ በተጨማሪም እንደምታውቂው ሰሞኑን በጣም በርካታ የሀገሪቱ ወጣቶች የሀገር መከላከያ ሰራዊትን እየተቀላቀሉ ነው የሚገኙት። ይሄ እጅግ ታላቅ ጀግንነት ነው። ምክንያቱም የሀገር ሉዓላዊነት፣ አገራችን እየተደፈረች ዝም ብለን አንቀመጥም በማለት በርካታ ወጣቶች የሀገር መከላከያ ሰራዊትን በመቀላቀል ላይ ይገኛሉ። በየአካባቢው ከብቶችን፣ በሬዎችን በመደገፍ የምግብ እህሎችን በማዘጋጀት እንኳ ሴቶችም ከፍተኛ ድጋፍ እያደረጉ ነው የሚገኙት። ይሄ እንግዲህ የሀገርን አንድነት ሉዓላዊነት የሚደረገው እንቅስቃሴ። ስለዚህ አሁንም ከኦቤን ቀጥታ ስርጭት በያላችሁበት አብራችሁን እንድትሆኑ በአክብሮት ጋብዘናል። አብራችሁን ሁኑ። Thank you.
kabjirtu kabajamtoota hordoftoota keenya yeroo amma kan argamnu karra gafarsa burayu akasumasi shoalitafi oromia litara kallati gar magala finfinneti degarsa rayat sabiyatifi akasumas balale fanna tipelle fifi gidisentoota qamole ala balale fachudaf ummanni gorina shoalita gorina adda oromia nanno finfinne bulchin samagala burayu bulchin samagala holotafi akasumas lita oromia fardenin akamana dubattar gitan kanatti si ainan kakawum soolana dan hamile cimadan baani guya harra gara adababai maskalati imalati kanjirani ega farden kuma kitilatini ummanni gorina shoalita akasumas bulchin samagala burayu holata gorina adda oromia nanno finfinne yero amma gara adababai maskalati adacha akasumas farden sani akata barbachi sumbarechani kan gar magala finfinneti degarsa rayat goticha rayat sabiyat fi akasmas motuma derbes balale fanna ti pelle fi fi qamole gidusento ta mirasani ipsachuf kan isan imalati jirani kabjamto ta ordofto ta kenya ega karra gafarsatin bifa kana fakkatun anan ambo osona fin kallati addadatin yero amma gara magala finfinne handuro romiyatitti kan isani malati jirani akkan ordoftan isin affeera ga wailiko malkamu abdatas mo afana warifatin imma kana kan isin brangauta nordofa በዛሬው ዕለት የቲፒኤልኤፍን ክፉ ተግባሮች ለማወገዝና እንዲሁም ደግሞ ህብረተሰቡ ከመከላከያ ጎን ያለውን ድጋፍ ለማሳየት እንግዲህ በአምቦና አካባቢዋ በሁለታ በልዩ ዞን በኦሮሚያ ዙሪያ ልዩ ዞን ያሉ የህብረተሰብ ክፍሎች እንግዲህ እንዲህ ባማረ ሁኔታ በፈረሰኞች ባማረ ሁኔታ እንግዲህ ወደ መስቀል አደባባይ እየተመሙ ይገኛሉ። በዚህ ስርዓት ላይ እንግዲህ የተለያዩ ድምጾች እየተላለፉ ይገኛሉ፣ የተለያዩ መልእክቶች እየተላለፉ ይገኛሉ። ህብረተሰቡ እንግዲህ የህዋት ጁንታውን ቡድን የሚያወግዝን ሰልፍ ነው በዛሬው ዕለት እንግዲህ በፊንፊኔ ከተማ የሚካሄደው። እንግዲህ ህብረተሰቡ በዚህ አካባቢ ያለው ህብረተሰብ እንግዲህ በዚህ ባማረ ሁኔታ በገፈርሳ በር ነው አሁን እየገባን ያለ ነው። በአጠቃላይ እንግዲህ ወደ እናንተ በቀጥታ የምናደርሰው እነዚህን መልእክቶች ምንድነው የሚተላለፉት የሚለውን ደግሞ ወደኋላ ወደ እናንተ የምናደርስ ይሆናል። ለአሁኑ እንግዲህ በዚህ ሁኔታ ወደ መስቀል አደባባይ ህብረተሰቡ እየተመመ ይገኛል። ከም ጀርቶ ከበጀምቶ ተዳወጥቶ ተከኛ ካንዳወቻ ጀርታ ነው ቢነራ ተምሳሳ ከለጥን ካንስን ብረጋድሩ ሪራ ደገርሳ ጎትቻ ራያ ኢትሰብያቲፍ ማጋላ ፍንፍኔ ትገገ ፈማጅሩዳ ኢጋጉያራ ካና ጅራቶኒ ማጋላ ፍንፍኔ ፊ ጎድና አዳውሮሚያ ናና ፍንፍኔ ጎትቻ ራያ ኢትሰብያ ደገሩዳን ሪራ ጉዳዳ ካንሳኒ ገገ ሳጅራኒ ኖቲስ ካም ሰከኛ ማጋላ ለገጣፎ ለገዳዲ ጎደቹዳን አቸራ ከውዳን ገነማ ወቦሮ ሱቢ ቦቲን ፈርዴኒ ጋቸራ ከውዳን ኢማላሳኒ ጋራ ፍንፍኔ ተፋስ ሱዳን አማከለቲን ማንጋራ አደባባይ መስቀላቲ ዴማ ካንሳንጀኒ ጋኑቲስ ጉያራ ካንዴገርሳ ጎቲቸራ ያትሰብያቲፍ አሲት ታስፈሙ ካና ተምሳሳ ከለቲ ቲኖርዶብኔ ሲምብራንገኛ አመጡሙራ ኮፒ ኬኛቲን ወጅኒን ቱራ ሰላም ተናስተልኝ ተመልካቾቻችን አሁን የምንገኘው በፊንፊኔ ከተማ ነው። መነሻችንን ከለገጣፎ ለገዳዲ ከተማ በማድረግ ነው። እንግዲህ እንደምትመለከቱት ለገጣፎ ለገዳዲ ፈረሰኞች ለሀገር መከላከያ ያላቸውን ፍቅር አብሮነት አንድነትና ወዳጅነት በመግለጽ ላይ ነው የሚገኙት። አሁን ቀጥታ ወደ መስቀል አደባባይ እየተመመን ነው የምንገኘው። እንደምትመለከቱት ከዚህ ቀደም በርካታ ኢትዮጵያውያን ከሁለት ሳምንት በፊት ማለት ነው ለሀገር መከላከያ ፍቅራቸውን ክብራቸውን አንድነታቸውን ሲገልጹ ነበር። በተለይም ገንዘብ ያለው በገንዘቡ ሀብት ያለው በሀብቱ እንደዚሁም ደግሞ ወጣቱ ይህን ጀግና መከላከያ ሰራዊት እስከ ግንባር ሄዶ በመፋለም ጁንታውን እየተፋለመ ነው የሚገኘው። ተመልካቾቻችን
ከዚህ ቀደም እንደነገርኳችሁ በርካታ ኢትዮጵያን ስንቅ ያለው በስንቁ በርካታ ድጋፍ ያደረገ ነው የሚገኘው። እንግዲህ ያሉ መረጃዎች ሲኖሩ አዳዲስ መረጃዎች በመሃል የመጣን የምናሳውቃችሁ ይሆናል። እስከዛው ድረስ ከኦቤን ጋር መልካም ቆይታ።